بسم أب وولد ومنفس قدوس أحدو أملاك آمين. بكريستوس كريستيان بولد ولود بمنفس قدوس منفسان يتبالاتشيو يكريستوس بيتسابوج يناتاتشين يكدست دنجل مريم ياسرات بكرات يكالكيدان لجوج يساركان يسمايتات وداجوج بوددن بافكرن اسكموت بفلغن بلول اغزابير فصوم بهونو بمدانيتاچن بيسوس كريستوس سلامتا سلام للاچو ودالو اندمن والاچو اندمن لذي ساعات ادرساچو امين سايگبان يگباچو حلبلو حاطيتنيا بدلنيا هنن سالن لذي ساعات لادرسن የአባቶቻችን አምላክ የሉል እግዚአብሔር ስሙ የተመሰገነ ይሁን እሱን ጠርተን እናቱን አንተውምና ንጽህተ ንጹሃን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን አሜን ያላሰተ እንኳን ለ ቅዱስ ቂርቆስና ለእናቱ ለእናታችን ለቅድስት ኢየሉጣ አመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እግዚአብሔር ቢረዳ የህዳር ወር የሚነበበው እጅግ ብዙና ሰፊ የሆነውን የነዚህን ሁለቱን እናትና ልጅ ቅዱሳን ገድላቸውን አነባለሁ እግዚአብሔር ለኔ ማንበብ ስልጣን ይስጠኝ ለሁላችንም በእያላችሁበት ይሄንን ፕሮግራም ተከታተሉ ሼር ላይክ ማድረጋችሁን እንዳትረሱ ሁሌም እንደማስተዋስ አስተዋሳችኋለሁ እንደዚሁም በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማይታት ደናግል መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ወይም ቤተሰቦች ሁላችሁንም በድጋሜ በመግቢያው ላይ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ ወዳለሁ ይህንን ገል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆዋ በማዘጋጀት ይህንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላቸውን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተሰላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ በተጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረኩላችሁ ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህ ለጠራ በስምህ ለተማጸነ እኔ ያደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላችኋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ታምራትን ያደርግልናልና ይሄንን እንድታረጉ ሁላችሁንም እጠይቃለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይህንን ምስክርነት እንዳደርግ ላነሳሳኝ ጌታ እግዚአብሔር ክብር ምስጋና ይግባው አንደበቴ ለከፈተልኝ እኔ ስሜ ተገብርኤል ባላለሁኝ የምኖረው በስደት ሀገር አረብ ሀገር ቤሩት ነው ኦሊባኖም የምትባል ቦታ እዚህ ሀገር ከመጣሁኝ በጣም ረጅም ጊዜ ሆኖኛል ወደ 23 ዓመት 4 ዓመት ሆኖኛል ከሀገር ስወጣ በጣም የቤተሰብ ፍቅር ትንሽ ችግር ስለነበረብኝ
በቤተሰብ ችግርና ደስተኛ አልነበርኩምና ችግር ስለነበረብኝ ቤተሰብ ውስጥ በዛ ምክንያት እግዚአብሔር ሆይ ከዚህ አንተ ቁልቢ ገብርኤል ቅዱስ ገብርኤል አንተ እንደው ከዚህ ሀገር ብቻ አውጣኝ የትም ቦታ ይድረሰኝ ብዬ በማላቀው ሀገር ወገን ዘመድ አልነበረኝም። እግዚአብሔር መከታ አርጌ አለኝታ መከታ ወገን አርጌ እግዚአብሔር ሆይ አንተ ጠብቀኝ ከአንተ ከኔ ጋር ሄድልኝ ብዬ መጣሁኝ ወደዚህ። እግዚአብሔር ይመስገን በሰላም ገብቼ ይኸው እስካሁን ድረስ እየሰራሁ እዚሁ ሀገር አለሁኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ቁልቢ ገብርኤልን ቅዱስ ገብርኤልን እመቤቴ ድንግልን የወጣሁት ደግሞ በግንቦት ልደታ ቀን ነው። ልክ በሷ በልተ ቀኗ በግንቦት ልደታ ቀን ነው የወጣሁትኝ። በረራ አድርጌ የተባልኩት ልክ በግንቦት ልደታ ቀን ነው በረራ ያረኩት ከአዲስ አበባ እና እመቤቴ ልደታ ማርያምን ሰላም በደንብ እልል ብላችሁ አመስግኑልኝ። ሁለተኛ ደግሞ እዚህ ሀገር 10 ዓመት ቆየሁኝ። በዚህ መሀል እግዚአብሔር ሆይ አንተ ቅዱስ ገብርኤል አሁንም እመቤቴ ማርያም እንደው ቤተሰቦቼን በአይን ሳላያቸው ሳልገናኝ ናፍቆቴን ሳልወጣ የቤተሰብ ችግር አታሰሚኝ፣ ምንም ነገር ከቁጥር አታወይብኝ ብዬ ጸልዬ ለምኜ ሁሌ ቀን ከሌሊት ተማጽኛቸው 44ቱ ታቦት እውነትም ሳያሳፍሩኝ ሁሉን ነገር አሳክተውልኝ በ10 ዓመቴ ሄጄ ቤተሰቦቼን በሰላም አግኝቼ የልቤን አድርጌላቸው ቤተሰቦችን ቀይሬ ተመልሼ ወደዚህ መጣሁ። እግዚአብሔር ይመስገን እልል ብላችሁ አመስግኑልኝ። ከዛ ደግሞ በመቀጠል ድጋሜ ወደዚህ ውስጥ ተመልሼ መጣሁኝ። በመሀል ኮሮና ምናምን መጣ። ኮሮና ሲመጣ እኔ ችግር አለብኝ፣ የሳምባ ችግር ምናምን አለብኝ እና የውስጣዊ ችግር ስላለብኝ ጤናዬ በጣም ችግር አለብኝ እና ያ ችግር እንግዲህ ከኮሮና ጋር ታውቁታላችሁ። ውጭ ሀገር ያላችሁ ሰዎች ሰውነት የለኝም፣ ጤና የለኝም፣ ሆድ ውስጥ ችግር አለብኝ፣ ጎኔ ላይ ችግር አለብኝ፣ ሳምባ ላይ ችግር አለብኝ፣ ግን አመመኝ ደከመኝ አልልም፣ አንገቴን ደፍቼ እሰራለሁ በሰው ሀገር። እግዚአብሔር ይመስገን እያልኩ ሁሌ እግዚአብሔርን እያመሰገንኩኝ ያ ኮሮና እንደገባ የመጀመሪያው ኮሮና ላይ እናቴ ከዚች ዓለም ትለየኛለች እናትሽ አርፋለች ሲሉ መሄድ አልቻልኩም። መውጣት መግባት አይቻልም። እዚሁ እርሜ ማውጥቼ ያው መሄድ ስለማልችል እዚሁ አሳለፍኩኝ። ከዛ በፊትም አባቴ ከዓመት ሳይሞላው እንዲሁ ከተለይቶኝ ነበር እና ሄጄ ቆሜ አልቀበርኩም፣ እናቴንም ቆሜ አልቀበርኩም። ኮሮናውም እንደዚሁ በቃ አሁንች ልጅ ኮሮና ከያዘት አተርፍም እየተባልኩኝ እያለሁኝ ቅጥነቴን፣ ሰውነቴን፣ ጤናዬን፣ ውስጤን ስለሚያውቁ ሰዎቹ እንዲሁ እግዚአብሔር አለ እኔ አልፈራም፣ እግዚአብሔር እሱ ይረዳኛል እያልኩ በእግዚአብሔር ተማምኜ መጨረሻ ላይ ኮሮና ያዘኝ። ልጆች ቤት ውስጥ ይዟቸው ስለነበረ እሱንም በእግዚአብሔር ኃይል ምንም ሳልፈራ ምንም ሳልጨነቅ እግዚአብሔር እመቤቴ ድንግል አለች እያልኩኝ በጸበል በእምነት በቅባ ቅዱስ እየተጠቀምኩኝ ምንም ሳይከብደኝ ያ ኮሮና ጭራሽ ከኔ በላይ ሰውነት ጤና ያላቸው ሲከብዳቸው ቤት ውስጥ እኔ ምንም ሳይከብደኝ በሰላም የመትንፋሽ ችግር ሁሉ ነበረብኝ እኔ እና በሰላም አለፈልኝ። እግዚአብሔርን በጣም አመስግኑልኝ። እግዚአብሔርን ጠርቼ አንድም ቀን አሳፍሮኝ አያውቅም። ሁሌም ከኔ ጋር ነው። እመቤቴ ድንግል ማርያም፣ ቅዱስ ገብርኤል ስማቸውን በጠራው ጊዜ ቀድሞ ነው የሚደርሱልኝ። እናንተ እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ። ከዛ በኋላ ደግሞ ወደ አዲስ አበባ ሄጄ ነበር እና ትንሽ አየር ተጋጭቶብኝ የሳምባ ችግር ስላለብኝ ሳምባ ነበረብኝ ታክሜ ነው የዳንኩት እና ሰዎች አያውቁም እዚህ ሄጄ ከመጣሁ በኋላ የዛሬ ዓመት አካባቢ ነው ሳል አየር ተቀይሮብኝ ሳል ጀመረኝ እና ደም ያስተፋኝ ጀመረ። እንግዲህ የሰው ልጅ ደም ተፋ ማለት አስቡት። ትንሽ ደነገጥኩኝ። አሁን በቃ አሁን ስለየልኝ ማለት ነው እንደዚህ እንደተንከራተትኩ እንደለፋው ልቀር ነው። እግዚአብሔር ሆይ አታሳፍረኝም፣ አንተ አለህልኝ እያልኩኝ ሁሌ እሱን ስማጸን እግዚአብሔርን ስማጸን እመቤቴን ቅዱስ ገብርኤል የማልጠራው ታቦት የለኝም። እምነት፣ ጸበል፣ ቅባ ቅዱስ በጣም በብዛት ነበር ይዤ የመጣሁት እና እነዛን ነገሮች እየተጠቀምኩኝ እንደዛው ስል ሌሊት ሲያስለኝ ሳል ትራስ 1፣ 3፣ 4 እያረኩ ነው የምተኛው። እንደዛ እየሆንኩ እያለሁኝ ደሙ እየጨመረ መጣ። እየጨመረ ስፓሳሌን ቁጥር እንደ ቧንቧ ይወርደኝ ጀመር። በቃ በዚህ ሰዓት ትንሽ ተሰማኝ፣ ደነገጥኩ። ግን እግዚአብሔር በውስጤ እንዳለ አውቃለሁ፣ እሱ እንደማይጥለኝ አውቃለሁ እያልኩ ግን ያው ይከፋኝ ጀመር። እውነትም በጣም ብዙ ደም ከፈሰሰኝ በኋላ እግዚአብሔር ይመስገን ሁሉም ነገር ቀጥ ብሎብኝ ትንፋሽ በደንብ መተንፈስ ጀምሬ ደሙም ቆሞልኝ ይኸው
የሰው ልጅ ደም ተፍቶ ይተርፋል ቆሞ ይሄዳል የሚባል ነገር ትንሽ ከብዶ የነበረና ያው እግዚአብሔር ግን ምንም ይሳነው የለምና እልል በሉና እግዚአብሔርን አመስግኑልኝ። እመቤቴ ድንግል ማርያም እግዚአብሔር አብን 44ቱ ታቦት ጠቅላላ አመስግኑልኝ። ተስፋ አትቁረጡ ከእግዚአብሔር እኔን ያያችሁ ለእኔ የደረሰ ለእናንተ የሚደረስላችሁ። አሁንም ደግሞ መምህርዬ ባስተማረን መንገድ ይህንን ካገኘሁትኝ አንድ 6 ወር 7 ወር ሊሆነኝ ነው። ይህንን እኔ ራሴን ዩቱብ ውስጥ ገብቼ ያገኘሁት እና እግዚአብሔር ይስጥ መምህርዬ፣ በጣም እናመሰግናለን። በጣም ነው የማመሰግነው። ሁሌ ላይክ አደርጋለሁ፣ ሼር አደርጋለሁ። እኔ በተቻለ መጠን አንድም ቀን ሳልሰማው ስራ አልጀምርም። እንደ ምግብ እንደ ቁርስ ነው የሚሆነኝ እና ጸበሉንም ያልከንም በብርጭቆ ውሃ ተጠመቁ ጠጡ ያልከውን እሱን እየተጠመኩ እየጠጣው እግዚአብሔር ይመስገን ጥሩ ጥሩ ለውጥ አግኝቼበታለሁ። እኔ በጣም ህመምተኛ ጤና የሌለ ልጅ ሰውነት የሌለ ልጅ ነኝ እና በመሀል ትንሽ አመም አረገኝ አሁን በቅርብ እና ሆዴ ውስጥ ምግብ አይስማማኝም፣ ምግብ አይበላልኝም እንደ ህፃን ልጅ ነኝ እና በጣም አሁን በዚህ ወር ስምንት በጣም ከፋኝ እና በጣም ክፍት አለኝ እና እኔ አንተ በዚህ በትምህርት ብዙ ነገር አግኝቻለሁ የማላቃቸውን እያሳወከን ነው። እኔ ቤተ ታቦት ማለት ሚካኤል፣ ጊዮርጊስ፣ ገብርኤል ብቻ ይመስለኝ ነበር፣ ግን ከዚህ ትምህርት ብዙ ነገር ተረድቻለሁ። ብዙ ብዙ በዓላቶችን አወኩኝ እና በስምንት በጣም ከፋኝ። ጎኔ ላይ ያለው ህመም ማንም ሰው አያቅልኝም ችግሬን። ልብስ እንኳን ሲነካኝ በቃ እጄም ሲነካኝ ስተኛ ራሱ አላስተኛ አለኝ እና በጣም ተጨንቄ እያለሁኝ ከፋኝ እና በጣም በቃ ብስጭትጭት ብዬ አለቀስኩ። እመቤቴ ስር ተደፍቼ የምጸልይበት ቦታ ምስል አለችኝ። እሱ ስር ጎንበስ ብዬ በቃ በቃ ራሴን ሳትኩና በቃ ርር ብዬ አለቀስኩኝ ለእግዚአብሔር ወደ እግዚአብሔር። ሌሊት ተኝቼ በህልሜ የሆነ ሰው ይመጣና ወንድ ነው፣ ረዥም ነው፣ ጸይም ነው። አይዞሽ፣ እሺ፣ አይዞሽ፣ እኔ ያለሁልሽ፣ እኔ ያሳክምሻለሁ፣ እኔ ያስመረምርሻለሁ፣ ምንም እንዳፈሪ። እናቴን ያስመረምርኳት ቦታ በጣም ቆንጆ ነው። እዛ አሳክምሻለሁ፣ አስመረምርሻለሁ፣ እኔ ምንም እንዳትሰሪ፣ ምንም እንዳፈሪ፣ ምንም እንዳትጨነቂ ብሎ በህልሜ ልብሽን ሳይቀር ነው ማስመረምርልሽ፣ ምንም ነገር እንዳፈሪ ብሎ አስተማመነኝ። ጠዋት ስነቃ ያ ህመም የለ፣ ምን የለ፣ ምን የለ። አሁን ወይ የት ሄደ ህመሙ? ቤት በሆነ በደስታ ነገር የነቃወትኝ። ሲነጋ ጸሎት ሳረግ ቆይ እስቲ ስልኬ ላይ መምህር ባስተማረን መሰረት ዛሬ 9 ነው፣ እስቲ ቆይ ምንድን ነው ዛሬ ብዬ ፎቶውን ምስሉን አየዋለሁ። ልክ ያየሁት ሌሊት በህልም ያየሁትን ሰው ነው ያየሁትኝ፣ ጸይም ረዥም ሰው እና ይሄ በ9 የነበረው እስትንፋኖስ በ9 እና እስትንፋኖስ ፈወሰኝ። ህመሜን በጣም መቆም አቅቶኝ የነበረውን ጎኔ ላይ በቃ እያልኩ ነበር የሚሄደው እና መፍራሽ አይነካኝም፣ ልብስ አይነካኝም ነበር። እግዚአብሔር ይመስገን ፈወሰኝ። ጸበሉን ጠጣሁት፣ ተጠመኩት፣ አመንኩበት። በሱ እሱ ፈወሰኝ፣ በህልም መጥቶ ፈወሰኝ እና አለቀስኩበት፣ እግዚአብሔርን ጸለይኩኝ። ሲከፋኝ ለእግዚአብሔር አዋየሁት። ወዲያው ደረሰልኝ። ለእኔ የደረሰ ለእናንተ የሚደረስላችሁ። አሁንም እልል ብላችሁ አመስግኑልኝ። መምህርዬ እድሜ ይስጥ፣ እንጀራን ከፍ ያድርገው፣ በእንጀራ ላይ እንጀራ ይስጥ፣ ልጆችን ይባርክልን። አንተ እግዚአብሔር ይጠብቅ፣ እድሜ ይስጥ እና ይሄንን የሰጠህንን ምግብና ህይወት ለእኛ ይጨምርክልንን ለአንተም እድሜ ይጨምርልህ። አመሰግናለሁ፣ ካበዛሁኝ በጣም ይቅርታ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም የበለጠ እንግዲህ እንድትመሰክሩ እግዚአብሔር ይርዳችሁ። በእውነት ግሩም ነው። ውድና የተወደዳችሁ የክርስቶስ ቤተሰቦች መመስከር ለምትፈልጉ በስልክ ቁጥሬ 00417797746 ብላችሁ በዋትሳፕ ቁጥሬ ማስቀመጥ ትችላላችሁ። እንደዚሁም ደግሞ ረዥም ምስክርነት ያላችሁ በቪዲዮ ስለጀመርኩኝ እባካችሁ መጣችሁ ንገሩኝ እያልኩ ነው። ሸር እንደማታደርጉ እያየሁ ነው። ምንም ማድረግ አይቻልም። አርጉ ከማለት ውጭ ሌላ ምን እንላችሁ እንችላለን? እናንተ አሁን እንግዲህ ይሄ ማድረግ የከበዳችሁ ሰማዕትነት ትከፍላላችሁ ብላችሁ ነው። እንግዲህ አባቶቻችን ይኸው በዝቋላ በተለያየ ቦታ እንግዲህ ሰማዕትነት እየከፈሉ ነው። እኔ እናንተ እንኳን ሰዎች ይድኑበት ዘንድ ለዓለም ማድረስ ከብዶናል። እንግዲህ እስቲ አስቡበት። ለማንኛውም ከዚህ በመቀጠል ደግሞ የገድለ ቂርቆስ ወኢየሉጣን በስላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን
يمارك كيركوسنا يناتو يلوتان جرل نانبالن شوفروتشوم ماتو ودبرت غانو دمو يميش امر ساون دمو لاكو يبرت دمو غانو دمو ندازسكن ندو دمو فتوالنا دمسو اندنا غرغواد قال اجيكونو علنا ملكم دمو اندس احاي يابرك ارق علي فلاتوم اسرا عرات كند نبل بال اسات يتنسا كاربا كند يزل لنا يوتان برا بوستو يميش امرو يكبرا يكدوس كيركوس دمو انا يكبرج اناتون يلوتان لاكاتشو يانجزيم اسرا عند شي عربا عرات سوچن بغان يميش امرو يكدوسان موتاتشون دمو يايو زند አቀረባቸው ቅድስት ኢየሉጣም የእሳቱ ነበልባል ባየች ጊዜ ፈርታ እግዚአብሔርን ትከደው ዘንድ የተዘጋጀላት ድልብንም ደሞ ተተው ዘንድ ወደደች ቅዱስ ቂርቆስም አሳወቃት እናቴ ሆይ የብረቱን ጋን ደሞ በማየት አንዳት ደነግጭ አትፍሪ አላት ነገር ግን እናቴ ሆይ አናንያን አዛሪያን ሚሳኤልን ከእሳት እንዳዳነ እኛንም ከዚህ ከብረት ጋን መዳንን ዲችል አውቄ እናቴ ወይ ከዚህ ዓለም ችግር ደሞ ተሸሽ ዘንድ ተወጃለሽን በሚመጣው ዓለም ይፈረድብሻል እናቴ ወይ ደሞ አትፍሪ ሶስናን ይረዳት ከረብናት ደሞ ካይናት እጅ ያዳናት እግዚአብሔር በመካከላችን አለና እኛንም ደሞ የብረቱ ጋን ያድነን ዘንድ ዳይለይን ካንበሳ ጉድጓድ ያዳነው ዛሬም ደሞ እኛንን ያድነን ይራዳን ዓለም እግዚአብሔርን ከወደደ ገድላችንን በዚህ ጋን ብረት ደሞ እንፈጽም ይሁን ይደረግ የጻድቁን የኢዮብን በረከት እናገኝ ዘንድ እሱ ልጆቹን ደሞ ሚስቱን ያሉትን ደሞ ልጆቹን እግሮቹን ደሞ የስጋውን ቆረበት አጥቷልና ከሰውነቱ ምንም የቀረ የለም እሱም ያለው ደሞ የለም እግዚአብሔር ሰጠ እግዚአብሔር ነሳለ እንጂ እግዚአብሔር ፍቃዱ ይሁን እግዚአብሔር ስሙ ለዘላለም የተመሰገነውን እኛንም በረከቱ አይለየን ከበረከቱ የሚሰጠን ደሞ አንተው ከዚህ ሁሉ ልጇ ከቅዱስ ቂርቆስ የከበረች እናቱ ቅድስት ኢየሉጣም ነረጋጋት ተሳነው የቅዱስ ኢየሉጣ በረከት የቅዱስ ቂርቆስ በረከት በእኔ በእናንተም በሁላችን ላይ ጸንቶ ለዘላለም ይኖር አሜን አንድ አምላክ በሚሆን በአቦል በመንፈስ ቅዱስ ማምነን መጋቢት 15 ቀን የሚነበብ የሕፃኑ ቂርቆስን ገድል መጽሐፍ ማንበብ እንጀምራለን። ጸሎቱና በረከቱ ከኔም ከናንተ ከሁላችን ጋር ጸንቶ ለዘላለም ይኖርና ማር ቂርቆስ ቢዞር ወደምትባል ሀገር ሄደ። በውስጧም ደሞ ለአጋንንት የሚሰግዱ ብዙዎች ካህዲዎች አሉ። እየለመነም ደሞ ወደ እነርሱ ደሞ ሄደ እንዲህም አለ የሁሉ ፍጥረት አምላክ ያናንያ ያዛሪያ የሚሳኤል አምላክ ተራዳኝ ይያለ አንተን ባመለኩ ጊዜ ባሮችን ደሞ እንዳዳንከም አድነኝ እነዚህ ደሞ አላውያን የሚጣሉም ደሞ ይሄንን ሲል አላውያን ይገሉት ዘንድ መጡ የማን ልጅ ነህ አሉት መልከም ባለሰራየኛ የኢየሉጣ የሚሏት ያን ገቤናዊት ልጅ ይመስላል ከኛ ሸሽራቀም ሕፃኑ ቅዱስ ቂርቆስም እናንተ አባቶቼ የመጣው እኔ በማታለልና በነገር ደሞ ልባምነት አይደለም አስተምራችሁ ዘንድ ነው እንጂ የኔን ነገር ስሙኝ የጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እመኑ ይኸውም ከኃይሉና ከመንፈሱ ጋራ የተሰቀለ ነው እኔም በፍርሃትና በመንቀጥቀጥ መጣሁ ቃሌን ትምህርቴንም በማታለልና በሰው ነገር ልባምነት አይደለም ኃይልንና መንፈስ ቅዱስን በማሳየት ነው እንጂ ሃይማኖታችሁ ደግሞ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን እኔም ለጥበበኞች እነግራችኋለሁ የዚህ ዓለም ጥበብ አይደለም ለዚህ ዓለም ጥበበኞች ይሻሩ ዘንድ አላቸው በሸሽግ እና በስውር እግዚአብሔር የገለጠውን ማእጸንቱን ደሞ እና ማበረታታቱን ዓለም ሳይፈጠር እግዚአብሔር ለደጎች አገልጋይ የሰራውን ነገርኳችሁ ቅዱስ ቂርቆስ የቤዘወርን ህዝቦች
نرسوم لآغانانت يسگرالو كآغانانت غارام يماز انالو علاچو ينهز آن ينگروت آن اندشماغل لئو چنو آل يفتون دم گوات يمينسلو يلم يقوليتو چم دمو بزيهز آن عملاكنا بيناتو عملاك عمنانالو بهولتو عملاكم انامل کالن نغسوم تاكوتا إنانتا يهاجر سوچ يمان نوكو ليلا نگر آتام طواله كا إجي يميادنا چوه مان نو بفيت يمي دغمو آتام الطماله يميك ومي اللم كتاني يميك اوامات مي اللم لموت آت ودن ماي چال ودن تلك آزاقت اطلاع چوهالو دلائيو نمونا دلتات ليلا نغس اندريل تاوك اللا چوه كدوسو كيركوس دمو بني لاي دمو يودر كون فردالو سرام مسارات يلوم مساراتس يسوس كرستوسنو بزي ببرن نابورك بكبر دنگاي مسارات لاي انشاتن سارن شنبكون يميسارا يلوم ياندان دو سراو يگلس عال اند اسات سراو دمو يفتنو عال بسراو يتاقس ارسو كا اكزيابير زند واغاون ياغنال تأغست يريلو ارسو ينفسون دمونا يسغاون مدانيت آغينيو اونت اني يأغزيابير تلالاكيني يالم نغوس هوي لنگر سما عمس ان يودرك ارسو نفسون تلا عمس ان ياعتهون يأغزيابير هج يافرس ارسو ياتفوال بأغزيابير بيت امنتنا عملوكوسنو راسونم ياوارده بيتو يا إغزيابير بيتنو راسون ياكبرة سنفنو سنف يسغاوننا ينفسون مدانيت على وكم نقوسم ملسة يمساريت مبلت لج هوي يبك أهل أنت مسارين ألو كذيبو حالا مكوننو يأسابون كساكاچو غارا يامت وزن دازازة ولمن أودمو يكبلو زن ارسون يميامل كتن يكبلو أچو زن ساتنم دمو عند دو يا كاتولا چوزن انداززا چوادا رغو اساتو ميك زيابير بالموالوچ ما كاتل تسانو يكدست يلوتا لجي كدوسي كيركوس بسالستو داكيك كال زمرا يباتو چاچين عمراك زيابير يمسكنال ارسوم دامو مسكنو لزل عالم لقولنو ببزو مسكنا عمسكنا داگمينيام نغوس يك زيابير بالموالوچ يامتو اچوزن داززا عمدتو اچو نانتا اگل گاوچ نگوسیت اراچو هنالو اچو وصدو اچو نگوسم دمو سراچو من دنو نانتا اگل گاوچ مکراچو من دنو علاچو اني که نانتا گارنن با عملاک اچو عملالو اني يسما اننا يمدرنم عملاکنم عمل کالو داگمينيام حزبون اننا مسلو علو اچو اني ميهنس اننا الناسو نكدست يلوطان امسلالو يلوطان منغوسون عالچو نگرين نگر زند يافين قال عدامت يزي يسوس تامت يهسانون لمنا تقبل ينگركم هسانون لما مسجن ايمسل ليلوچ يماوقوت دنق نو انجي يي بتولده گيزي املاكون امسگنو እንዲህ ይያለ ለአብ ምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል ከጨለማ ወደ ብርሃን ያወጣህኝ ይያለ ባርኮት ለአብ አኮቴት ለወልድ ራይ ለመንፈስ ቅዱስ ሰይድ ለአብ ቅዱሶ ለወልድ መገዛት ለመንፈስ ቅዱስ ሁሉ ለፈጠረ ምስጋና ይገባል ዳግመኛ ማለም አባትና እናት የጣሉኝ እግዚአብሔር ግን ደሞ ተቀበለኝ ይሄን ካለ በኋላ የእናታቸውን ጡት እንደሚመገቡ እንደሁላችሁ ህፃናት አለቀሰ ጡቶችን አቀረብኩለት ሶስት ጊዜ አመሰገነ ለአብ ምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል ይያለ ጥሩን የዚህን ያለ ጣም የማይባለውን የማይመሰከርና የማይፈገመግመው መጠጥ የሚሰጥ ይያለ እኔ እናቱ የሉጣም ከልጄ የጣመ ይሄንን ቃል ሰምቼ አደነኩ ልደቱም እንደ ሁሉ በሐሳርና በህመም አይደለም በትጋህና በሰግድ ነው እንጂ ቅድስት የሉጣ ስትወዛ ከርሷም ወዝ ሲንጠፋጠፈ ኖራለችና በእናቱ ቤትም ደስታ ሆነ
አጋንንትም ከዚህ ጋራ ተወገዱ ለጣዖት የሚሰግድ አፈሩ ጣዖቶቻቸው ተገለበጡ አጋንንትም ተዘሩ አለቀሱም የቤልሆር መንፈስ የሚናገሩ ሸሹ ስሙ መስልም የሚባል አንድ ጠንቋይ በዚህ አገር ነበረ እርሱም ደግሞ ለሀገር ሰዎች አምላካቸው ነው ወደ እርሱም ደግሞ ያለማቋረጥ በቀንና በሌሊት ይሄዳል የልቡንም ደግሞ ፍቃድ ያደርጉለታል ሲሳዩንም ደግሞ ያመጡለታል በአንድ ቀን 300 ዶሮ በአንድ ቀንም 15 የሰቡ በጎች ይሰጡታል በአንድ ቀንም 12 ፍየሎች ያመጡለታል ዳግመኛም ሴቶች ልጆችን ያመጡለት ዘንድ ያዛቸዋል እንዲበላቸው ይቅበዘበዛሉ ቃሉን ከፍ ከፍ አድርጎ ለመንጠቅ እንዳንበሳ ይጮሃል አንድ ቀን እንደ ብረት ድምጽ ይመስላል በሌላ ቀን ድምጽ እንደ ጊንጥ ይመስላል እንደዚሁም ደግሞ ብዙ ቀን ተቀመጠ ህዝቡም ያስተታቸው ነበር ቅዱስ ቂርቆስ ባየው ጊዜ አንጎራጎረ መታገስም ተሳነው ያገር ሰዎች ይህንን ህፃን ከሀገራችሁ ስደዱት አላቸው ካልሰደድሁት ፍቃዴን ካላደረጋችሁ ብዙ ወንድሞች አሉኝ ጥልን ህማምን ጥፋትንና መቅሰፍትን የእባብ ህማም እናመጣባችኋለን ዳግመኛም ሀገራችሁ በእሳት እናቃጥላለን የገሞራና የሶዶም ሀገር እንደተቃጠለ የሀገር ሰዎች በፍርሃት ፍቃድህን እናደርጋለን እሻሉት ይህንን የሶስት ዓመት ህፃንና እናቱ በእሱ ዘንድ ጽናትንና ኃይልን የለውም ድል መንሳት የለውም እናቱም ደግሞ ከነገስታት ልጆች ትመስላለች ከጢሮስ ልጆች የሚመስላት የለም ያም አሳች ከዚህ ፈጥናችሁ ደግሞ ስደዱት አለ እስከ 12 ቀን በትእዛዜና በመንገዴ ከሄዳችሁ ዱካይንም ከተከተላችሁ ዜናውን ንገሩኝ ከሀገር ሰዎች አንዱም የእስራኤል ልጆች በምን ደግሞ ስራ እንስደዳት አለ በእርሷ አመጽ በደል አልተገኘምና ክፉ ነገር በእርሷ ላይ ደግሞ አላገኘንም ያም ከሃዲ በጎ ነገር የተናገረው ሰው አለው ልጅህንና ገንዘብህን ጥሪትህን ሚስትህን ባሮችን ወደኔ አምጣ ከእጄ ይህ ህፃን ካዳንክ እኔ አምነዋለሁ አንድ ብትርንም ደግሞ መታው ያም ሰው ወደ ቅዱሳን ሄደ ለመነው አንቺ ንጉስ ልጅ ሆይ ንገሪኝ ስራሽ ምንድነው እያለ ደግሞ የሚያስት ጠንቋይ በሀገራችን አለና የሰው ልጅ ደግሞ መስገጃ ሲሳይ ደግሞ ሲሶ ዶሮች ፍየሎች በጎች የሰቡ በሬዎች ዳግመኛም ሰውን ይበላ ነበረ ሴት ልጁን ወንድ ልጁን ገንዘቡን ያልሰጠ የለም እኔም ደግሞ የሀገሬ ሰዎች አጣሉኝ ዛሬም ወደ አንቺና ወደ ልጅሽ ተማጸንኩ ከቤቴ ሰዎች ጋራ ታድኑኝ ዘንድ እኔም አገልጋያችሁ እሆናለሁ ገንዘቤን መተቴን ደግሞ መጠጤን ወተቴንና እሰጣችኋለሁ ቅድስት እየሉጣ ነገር ጀመረች አምላካችን የጎሰቆለ መስዋዕትን አይወድም ንጹህ መስዋዕትን ይወዳል እንጂ እኔና ልጄም ሰማይና ምድርን በፈጠረ አምላካችን በመድኃኒታችን በኢየሱስ ክርስቶስ የሚያመልከውን እንወዳለን ይህን ፍቃዳችን ነው የሰማይ አባታችን ፍቃዱ ነው ነገር ግን እመን ለጌቶችን ደግሞ ለስላሴም ተገዛ ይህን ሰምቶ ያ የተመረጠ ሰው አይኖቹን ወደ ሰማይ አንስቶ የዚህ ሕፃን አምላክ ሆይ ትረዳኝ ዘንድ አለ የአናንያ የአዛርያ ሚሳኤል አምላክ በምሕረት ጎብኘኝ የእግዚአብሔር መልአክም በዚያ ጊዜ ሕፃኑን ነገረው በአንተ ካመኑ እምርልሃለሁ አለው እኔ የታመነ አድርጌሃለሁና አንተም በእኔ ዘንድ የጨከንክ ሆንክ ስማቸውም በወርቅ ቀለም የተጻፈ ነው አንተንና እኔን ላመኑ መታሰቢያን ያደረገ ስምህን የጠራ ቤትህን የሠራ የገድልህን መጽሐፍ የጻፈና ያጻፈ በሚጥም አንደበት የተረጎመ ቃላቶችን የሰማና ያመነ በዚህ መጽሐፍ በእናትህ ስቃይ ለተማጸነና እናትና አንተንና እናትህን ከአነርሱ ጋር ለዘወትር ትኖራላችሁ ስለ አንተ የገድልህን ምስክርነት የፈጸሙ ልጆችን
ዘላለሙም አሜን ዳግመኛም ጌታችን ኢየሱስ ክርስቶስ እናቱ ቅድስት ኢየሉጣና ቅዱስ ቂርቆስ አለችው እናንተስ በጎ ገርልን ጨረሳችሁ ፈጸማችሁም ከእናንተ ጋር ስማቸው የተጻፈውን ደሞ ታዩ ዘንኑ በመድር ሐላፊ ከመሆን ከአባታቸው እረስት የተሰደዱ በሰማይ ከእናንተ ጋር እረስትን የመረጡ እኒ ያገልጋዮች ታላቅ ታመር መጠንና ፍጻሜ የሌለው አረስትን አዩ ያን ጊዜ ህፃኑ ቂርቆስ ተደሰተ ሳቀ እንደ ላም ጥጃም ዘለለ የማረጅና የማይጠፋ እረስትን ደሞ ለባልንጀሮችም ደሞ ስለሰጣቸው ለለመነው እረፍትና ሰጠ የሚያስት ቁጣም አላገኘም ያም ጠንቋይ በአምላካችን በኢየሱስ ክርስቶስ አመነ ለመንግስት ሰማያት ጃንደረባ ሆነ የቤቱ ሰዎች የከበረ አረቦንን ፍለማን ሰጣቸው የቅዱስ ቂርቆስና የእናቱ ኢየሉጣን ፍለማ ተከተለ መከራና ችግርም አገኘ ታጋሽ ሆነ ከእርሱ ጋራ መከራን ተቀበለ ወዲያ ወዲህ አልተመለሰ የመስከረነት አክሊል ከእነርሱ ጋራ ጥር 15 ተቀበለ በእግዚአብሔር አገልጋዮች በቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ጸሎት ወደ መንግስተ ሰማያት እንደ እነርሱ ገባ አገልጋዮችንም ይማረን በጸሎታቸው በረከታቸው ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን ያላሐሰት የኢየሱስ ክርስቶስ ሰማዕት ብፁዕና የቅዱስ ቂርቆስ ተአምር ነው ጸሎትና በረከቱ ከኔ ከናንተ ከሁላችን ህዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና አሜን ዝሙትን የምትወድ አንዲት ሴት ነበረች በየዕለቱ እስከ 30 እስከ 40 ሰው ታገባም ነበረ ከዝሙት ብዛት የተነሳ አጋንንት ማደሪያቸው አደረጓት እንደ ንብ ቀፎ ይወጣሉ ይገባሉ ከእለታት በአንዲት ቀን ጥር 15 ቀን ቅዱስ ቂርቆስ ቤተክርስቲያን ሄደች የቅዱስ ቂርቆስ የገድሉን መጽሐፍ ሲነበብ ሰማች ዝማዊ ሰው የዲያብሎስን ወዳጅ የሰይጣን ዘመድ ነው ሲል ደሞ ነፍሱንም ወደ ሲኦል ተወርዳለች የመጽሐፉን ቃል ሰምታ ያቺ ሴት በተቃጠለ ልብ ባለቀሰች የህፃኑ ቂርቆስ የቤቱ ካህናት አንቺ ሴት ሆይ ምን ሆንሻሏት አለቻቸው እኔ የብፁዓዊ የህፃን ቂርቆስ የገድሉን መጽሐፍ ሲነበብ ሰምቻለሁና ዘማዊ ሰው የዲያብሎስ ወዳጅ ነውና ነፍሱ ወደ ሲኦል ተወርዳለች ይላል እኔ የብዙ ሰዎች ዘሙቻለሁና እንደ ጠራጊም ሆንኩ እኛም ካህናት የእኛ ነገር እንንገርሽ ዘንድ ስም ያሏት የቅዱስ ቂርቆስን መታሰቢያ ከእናቱ ከቅድስት ኢየሉጣ ጋር አድርጊ መታሰቢያቸውን ያደረገና ቤታቸውን የሰራ ያለንሳ ይድናል ነገራቸውም ድንቅ ነው ያንቺም ሴት እውነት ከሲኦል የሚያድነኝ ከሆነ ለቤተ ክርስቲያን ገንዘቤን ሰጣለሁ አለች እኔም እስከ ለተሞቴ ድረስ ለቤተ ክርስቲያናቸው እናላካለሁ ይህን ብላ ገንዘቧን ሁሉ ለቤተ ክርስቲያን ሰጠች የራሷንም ጸጉር ተላጨች መነኮሰች ሰውነቷንም ለቅዱስ ማር ቂርቆስና ለእናቱ ለቅድስት ኢየሉጣ ሰጠች መታሰቢያቸውንም ስታደርግ ኖረች እስከ ዕለተ ሞት ለቤተ ክርስቲያን ትላላክ ነበረ በሰላም አረፈች በቅዱስ ቂርቆስ ጸሎትና በእናቱ በቅድስት ኢየሉጣ ልመና ወደ መንግሥተ ሰማያት የገባን ያደርገን ጸሎትና ልመናው ከኔ ከናንተ ከሁላችን ህዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን ይቅርታ አምላክ ይቅር ይለን ዘንድ ይዘከረን ዘንድ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰርይን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን
ملكا كيركوس برهاناوي صحي برهانون دمو اسكياج اللم درس مكران دمو يتقبل كرستوس وي بمسكال يفسس دمينك ألم عدرقام يمنفساوي كيركوس يزيناون مسعف يملكونم سلام تابل بيس عليدا صحف أمين سلام لذكرى سمك حسان كيركوس وي ترقومو يتعفت تعفاج عفران عبابا لتبالا لسمات رار سلام تقبل بسماوي سلطان نكسو يمنور يين سمهن بابو توهلو اندبت يبت الراو جيجي موت يدنقت سيد عنم يشش آمين سلام لسرت ارسك براسي لاي لوك ألونا لعدكو لراسس أغروتش سلام تقبل كيركوسوي يهلو جيتا يكرستوس يبركتو حابت يقدوس مسك الموغس لزل عالم كان تغاريون لزل عالمو آمين سلام لرئيسك ملافيته بدم سكتال الدرس كنك وداو لتلايج اسأقلو سلام تيقبال هسعان كيركوسوي نفسين كسقاي تليتا بمتو تاقزي كسماي ودأني ستمتع يراس الزود براسي لايت نور آمين سلام لغسك كساين ناكا جاركا برهان سبات جلم يا برافيت سلام تيقبال زلالم دس بلو يمت نور هسعان كيركوسوي نهون مركبو كتفات وادمو اندادانتشو سالوت كالكسونا كوايتا تدنين آمين سلام لك أرانا بتيك كلاي بتاج لالو عراد شفا شفتوش سلام لالو يكرستوسن همامون موتون يتناقر كسعان كيركوسوي ولو لبيتو تكتو ياسبالنا عبيتو بكنتو اندات تتقفا بيت مكدس لمت أبك تقا سلام لعينتك بماما لل وللاي دمو تساقلو يبروتشن كارون دمو نبال بالون دمو آيتو لالدنقاتو آينوتش سلام تايقبال سانكير كواسوي دمو سرقنونا دمو يبزا يكرتاون دمو اندي سات اي دمو بفصوم لبه يتعمن خبت عملاكن زوتر سلعني دمو لمن اللي سلام لأعزانيك يالي فرحاتنا لما فقمقم يولد چين كارو چين همم دمو لتقبلو الزورو چو دمو سلام تايقبال يدنقل ماريام تامان يمنفس قدوس وداز كيركوسوي اقلقين كبدل ودكاز دمو بتنس اي دمو اسكنس عدرس سوست سبع اي دمو سألي اللي سلام لملاتيك كعلاوي مكونن اجبو زوغي زي دمو مسافتن دمو لتقبلو قنش اوچي سلام تايقبال كيركوسوي سيطانن يمياشش موتن يمياسدنقت يعابلنا يولد يمنفس قدوس سموت بغنباري لاي دمو صافلين ملكتن دمو عدرقلي سلام لعانا فيك يعامس عام حيبروشن اجو تشاتشون زرقتو سنافجنا دمو جعو بوست عاتشو لج امرو باتشو عفن جوتش سلام تايقبال شنقاي يسقا شومن ياشن نفك هسعان كيركوسو دمو يفسس دمهن دمو يتشنكرم أكالهن عيتو دمو غزابير جنت كفتل سلام لكنا أفريكا اندم لأيك تمسقانان لمننا قرو دسي تسنيو دمو كنفروش سلام تايقبال يستيفانوسن وغن دمو يسماعاتو ميناس بالنجرام كيركوسوي نبالوالس ألوته أسات لمن هدمو يهاتياتين إشو دمو هلقزيا قاتل اللي عمين سلام لأفوكا تبابنا عن دبتن كفتاري منفس قدوس لتكبال عاف سلام تيقبال عيلاف كهاديوش يشنف كسوم سومن كيركوس هوي بهلنا يدمو ماسا دمو بكلو يادگن سنفنانينا دمو بسلطان دمو بتزازه ماش دمو يكرت آمين سلام لاسنانيك بمدهاني تنيا اجك غندو لتكورت ملاس سلام تيقبال يغانو نغور غوادي يالاس فرح كيركوسوي أبهامي ساك اجون دمو اندوار ركو عندنتاچن دمو زاري بار كلن سلام للسانك كافر تفتنو دمو اندوات تايت الرابر كنور لنسا قاله سلام تيقبال تببنيوش تببنيوش كاواك اوشيلك اواك يوان كيركوسوي يسامات استيفانو سننا كتود دميناس غارا بباهر دمو يتعنس اج دمو مكدسين دمو قوينين آمين سلام لستنفاسك اند بركتنا يكرتا نفاس دمو معزو لميالم اللم استنفاس سلام تايقبال يمسراش نغاري قدوس ونجيل دمو ياستمر كسان كيركوسوي بلنجل ماريام لجي مسكالي
يسمع بميل بنغوس داويتم قال انين باركين امين سلام لغوري ايكا يهمون لمنا سمتا دمو يمتردى كيركوسوي لغرورو سلام تيقبال كدا كغداي دمو كغفن يوصو يادنان زن دمو يمتتاكمس الوت يمي ارسو جن دمو يمي تاي اكزابير زوتر لمنو سلام لك سادك بأساتاوي سايف دمو عن دبت عقون بسو دمو لتاكورت عنجت سلام تيقبال هسان كيركوسوي كازن قدامو اسكندروس كهاديوش افراوش زند بيجيزو ياغين يهن مكران ناشقر سنتون دامو ناقرالو سلام لمتكفتك يفتعري والد ماريامن انور دامو مسك اللين لتشكم تكشا سلامتا لالو كيركوسو دامو دام ياللون يمسراش نقاري ملعاك غابريل كعان تقار يك ارباي بهون عاملاك فيت دامو كومو حتياتو تشين دمو ياك عدللين بدلين دمو ياستسرلين سلام لزبانك كرستوس بسوست ساعات اندتك أبلا بزو قرفات لتك أبلا جربا سلام تايك قبال كيركوسوي يسوست عمت لجس التهون سقنون دبدبا اندامن چالكو يميبلاو ساعات نس اندامن على سفرهم سلام لانقداك مسأحف اندميا مسقنو اند ازرا لبونا دمو يكبدو دمو دراسة سلام تايك قبال هسان كيركوسوي كأننا تغارا باعن دنت اتونون دمو اندج عما يرقتو اساتونم اندوها ياك ازك ازو اندان تهلمانو سلام لهسنك ينيك كرستوس يسلامونا يسعدكو دمو ماهي بروتش بلايو لتكامتو باتج ان سلام تايك قبال هسان كيركوسوي كأدمو دمو يأفريم لجوتش اندتا غلب باتو بتهزازك عال دمو بييت اواتو دمو يقلبتو بالاقاروشيم دمو يدكو سلام لعاي داويك بسكاينا بركام سنسلت دمو لقوصلونا دمو لدكمو الجوش سلام تيقبال يسماي نقوس يكرستوس وطادر حيالو كيركوسوي سموايت عفتة يبركت ماريام بركتوانا سلاموا اندكبل دمو ارداني سلام لمزاري إيكا كإلات لسأنو دمو ورو تشوهم دمو يمسقانا نت دمن لترجة كند سلام تايك قبال كيركوسوي يكربلو دمو بله يميرا راك زيابيرن سلا اني دمو مالدو سلام لأمتك يك زيابير فكر لازونا لداسسو كند مداف دمو سلام تايك قبال تبابن ناوك أتن يتمدلا أستواي نسوه كيركوسوي عبيتو يا عندبتين نقر فتنا عصار رق يا عفين مسقانا عصاصب سلام لا عزبئيك عصروت عطوش كتفروتشات شوغارا سلام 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 لاوالو وانا تنيا كيركوسوي تيغروس لك صنع دمو جيون حزن انهو دمو بزيان زمن هلينين دمو عستموه تالنا فتصم ستزا دمو دال لبت عشاقرين سلام بل لقبوكم لكن يقولن داق من يام لقرا قولن سلام لالو باقال هسان بتب بزات قن عرقاو يهون كيركوسوي كدمو ابراوي وموسيه قمساوين سو دمو اند قدلو تالاتي سيطان فتن دمو عطفاو سلام لكرسك يمكرا يسك اي انجران دمو رات لادرقو هدهن لب سلام تيقبال كيركوسو يعافين قال يتودد عدرقلين يلمن كوهنم بزون نقر دمو لعملاك حساسفو زوترم نقرو سلام لكولياتيك كبكالنا كيك ام كلراكو كلاليتهن هلنا سلام تيقبال تامرانيو كيركوسوي ملكام اند تبالة اند موسيم فرعون حاتياتين بمياساتم يسرايتم بحير دمو ورورو استمو امين سلام لأماوتيك بسماي هوده دمو مكاك اللالو عنجتهن هود اكا سلام تايق قبال جل ما كدتن يمتا سوق قدات سحاي كيركوسوي يناتن اسألا براسي لأي دمو عزور عقللونم ستاين سلام لهن برتك بعنجتهن بلب مكاك لياليج ان برتهم سلام لالو حساني كيركوسوي لما اتشوا دمو بغه دمو كزيج زمن مكرا دمو كبزا يأساچ يسيطان انسراون دمو تأبك ان امين سلام لحاكيك
زنار دمو هايمانوتن تات قدمو يجي اسكندروسن وروج دمو لكتكتا وغب سلامتاي قبال لتي توم امهر لباولوس وغن يهونك بالشتو لسان كيركوسوي لنغوس سراويتون دمو لإرنيام دمو منغوني تابق زند عملاكن مال دو يكرتاونم دمو لمن امين سلام لاكو ياسيك بتوبينيا انترينيا اجلة تسرى لعبلون لالتغزو چنوچونا غلبتوچي سلام تاي اكاربالو كيركوسوي كفاتوا يمالك يمرتاويس غاية دمو بدلوان دمو فتصمو يك اريل زند سلدنجل مريم كرستوسن مال دو سلام لأغاريك يك ايافا بالنجرا بهون بسكندروس دمو عدبابي متاسرن لتقبلو اغروتش سلام تاي قبل يمنفس قدوس لجي يساولنا يكيف وندم دمو كيركوسوي مهيبروتشين كان تغارا سلقدلاتشونا تغيستاتشو عالفا بتبالة بكرستوس في تسفان دمو عغينيو سلام لازميك يسكاي أسأدن يمكران بوتان دمو لرقوتو تاتو جين ناچ افروتشم فتن يسلام تاكاربالو برهان نيتقونا السفك مشرعو كيركوسوي دمو بمدرنا بسماي اني دمو سلسالو لجوي دمو سلام دمو حازن تابزال بلين سلام لكمكم قلاتو دمو اند رومان قلات لهونا بمدر دمو لمياك اللا بسماي دمو لميا برا ومن هذا مسلم تايك جبال هسان كيركوسوي اندو الدركي دمو ارد ربت اندالي بيم دمو بمشاولك يسوستون عقالات ويس اللاسين بركت بنك قرستي سلام لملك اك بوردانو سوا دمو لتتأمك يسلام الناي ارك قبات ميرون دمو لتك ابا ملك سلام تايك اقربالو كيركوسوي دمو سلستو ديكيك دمو اساتون دمو اندازك ازك ازون بنقود قواد سألوتهن بمبرك لمن آدمو يمي كتاد تلم يساتون اتوان نبالبال دمو اكازك اسك سلام لأس آت نفسك كهادي مكونن سقهان بغدل دمو بغدل جيزي لغدلات دمو لالچال نفس موتات دمو سلام تاي قبال كيركوسوي يلن كوهن دمو لمن آسمتهم كهونو يلك دمو سي أولن دمو أفراد لهن بوينجيل نورزن دمو بس إركن دمو عدلي سلام لبدن سقاك لعملاك هج بك أنا دمو بإليا السرق لا تصورو لعل سقا سلام تايق قبال لحات ياتينيا يمت مالل ياستماري وش دمو استماري كيركوسوي بمسك اللي دمو بتسوى راس بسوا عملاك زند دمو متلالفين استسري اللي بدلين بي سباتو سبات تكزي دمو اسك اير اللي سلام لهم عميك اند رهرو كرستوس مقفات لبهن لمياس لكس مكرهاني يبزا مقفات سلام تاي قبال يدستاي كرمت كيركوسوي يلقصوننا يوايتان سو دمو بمهون بأني لاي دمو لسوس تورات يهال يدستا بركتننا دمو ينسو زناب دمو نتبتاب يانت ابتب اللي سلام لنك آدمك يمكراون زينا دمو بمياس دن قطم بمسكالو بغ بكرستوس دم لترجع لدم منج سلام تايق قبال يسماعتات وندم يهاريات لجاتشو كيركوسو يمتاس بيها لميا درقو يمنفس قدس ستوتاست آتشو كاملاك زند دمو يسركن واغا دمو عزقاج اللاتشو سلام لهلا لهلا ويكا ساتاوانا بميهونو سباتو نغد مكاكل لهونا عنانوار سلام تايق قبال كيركوسوي بيت دمو بتانس ابت بانتم عصد بمي قدل چنفر لزلالمو انداي متا بابنا بول من برفيت دمو عمالد بسلام منفس قدوس سلام نلالن لامارا قمنا هنا منفس قدوس سلام تا سلام الشالو معازاو يمي سب جنت يلوت اهوي زناب دمو كدمنا اندمي فس يتوتش وتت زاري بعافي وسط دمو يفسس لعربا سوست ملوكو تشش لعراتم دمو بحاريو تش سلام تايق قبال يكيركوس النات يكبرش يلوت اهوي بكنتو اندال تفا نراتو يبزا يسرك عملاك اكزيابيرن سلقنيم لمن يلين يي يمحاليتك عالي يين درسان بأجوز عفون
በአንደበቱ ያነበበው ቃላቶቹንም በእዘነ ስጋ በእዘነ ልቦና ይሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ስልጣን ይባርኩት አሜን። እነሆ ከገርሉ አውጥቼ ቂርቆስን የእናቱን የኢየሉጣን መልክ አጻፍኩ። የሁሉ እመቤት ማርያም ሆይ ባርኪልኝ። በመድር የባረክሽው በሰማይ የተባረከ ነውና የቀደስሽው ለዘላለም ይኖራልና መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን። ይህች አጸድም ከወራሪ ደግሞ ቸነፈር ታደነን ዘንድ በምስክርነት ደሙ ደግሞ ተማጽነናለ። ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አቸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናለ። ቤት ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን። ሕፃንና እናቱ ሁለቱንም ገላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዓት ግን ሞትን ደግሞ አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው። አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላም የዋይ ደሞ ፀሐይ ግለት ደሞ እንደጋረደችው በደመና ረድኤት ዘወትር ጋርደን። የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይሄንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን አሜን። የካህዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን። ታምረ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባህር አሸዋና ከሳረው ይልቅ ደግሞ የበዛ ሰላም ላንተ ይሁን። ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን። ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን። ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ። ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን። በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ። ተከዜን ደግሞ የምትታካከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋትና ና አሜን። የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ወይ ንበል። አባታችን ወይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘለ ዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ ሼር ላይክ ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ኢየሉጣን መልክ አነባለሁ። እግዚአብሔር ለኔ ማንበብ ጸጋ ስልጣን ይስጠኝ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና እስክትላለሁ
أسكتل اللو سغان نفسن دمو مياساتم يودا سيوا فكرة بلاي دمو فسوالنا سلام لذكرة سميكي لسو كلو عف اندمار لات عفتم يسمش متاسبيا سلام تايك جبال الناتاچن يلو تاهوي يالانشي النات يلا چومن ناي يزيچن قدام لجوش دمو كدنجل ماريا مغارا بيك انو دمو قوينين لراسيس اغرشن لميا برام إبراهان أكليلنا لتكنا جي راسو سلام تاي كبار إيالو تاوي حابتش يمدرن دووش بالت أغا عدر رغي يردي إيتش أولو كهابتو كال تنسا برتا چگرن يو چرم دمو اندائيك ألغبا سلام لغسكي اند مسفن موسيه فيت دمو برهانن لمي كبو فيت سلام تاي كبال ما حسنش يتبارك إيالو تاوي وين وداس يشن دمو بمنتتاو جيزي حزن كالباتشن دمو يوغر سلام لكارانا باتيكي لك اندوغو تشيشي مكوننا يوتا درو تشون ماس فرارات دمو لأيوم اينو تش سلام تايك كبال يكبرو سيتو تش ربك انا سارا انداتش ودم سكرنت عدبابا عاليهدوم يبرهان الزود دمو عالتاكنا جوم سلام لا اعزانيكي يتلات مكر لالسامو دمو جرو تشوشن بمكوننم اج دمو بات فيلتا متو قنچو تشوش سلام تايك كبال ايالو تاوي سماعي مشرا ود عدارش بغباقزي كامنستو دناغل غارا بوچ اندال قوم دمو كزيتش دمو سچين سلام لانا فيكيم شتو لا شتوتو افنچو تشوشن موغسم دمو كأنسو دمو لفساسو كنفرو تش سلام تايك كبال يلوت أهوي دمو داويت لجيش كيركوس نغوس دم قبات شنو دوالنا حاسة تنيا يلب بطرطر وغنشن دمو إرشا بلو تناغر ويم تناغرش سلام لعافوكي لمداني تاچن لتغزا اندبتش نسأل تاچوم دمو لميامرت ارسوچش سلام تايقبال يلوت أهوي اند تغاداي عرساني زم علالهم اند باولوسم يغيش يابن هج التناغركم منا مقادلش يلبون عن تسفاي هنين آمين سلام للسانيك لملاسشنا لمي سمو سمات عفاج لهونك عليش سلام تايك قبال بمي أسفر رأي فردك أنا سعادك أنا بقادل سماتات بدم تسفا سيادر قدمو إيالوت أهوي إنيم فزوم بهونك عليك دانش تسفا درقالو سلام لستنفاسكي لتنفاششت أفاج إنا مرارا لمي ليدم ودنك غروروشم سلام تايك قبال إيالو تاهوي ودس ماي حاجر مريدم ويس أغان يكبرش برهان دمو كال مرين دمو شرام أبرهام نقبار دمو يلين سلام لكساريكي سيفيو ماردا لاسرو عنقاتش بانقاتش دم لتنكرتك الشاشم سلام تايك قبال إيالو تاهوي صدقش بهولو زند دمو تاووك سمنتين يوشي زمن چر القوالنا مساليكيا اندالهون كتالاتو جدا متعدين سلام لهزني لزبانيكي لجرباش يوك اتنا دمو يتبب معرفيا لهون مزقب درتي سلام تايق قبال يلو تاهوي هزب لجوچ شندمو ممزقب توجال لشبك الربا زمن بيت اندمو متو يلبش منا برقب دمو انمسل شالهن سلام لهزني كيم يهز عن دمو كيركوس مكة مجع لهنا اكفش لتعصرو اجوتش دمو سلام تايك قبا سلامش لتقرام جقرين يا دمو ايالو تعمس انا يا دمو ايالو تعمد تجي ايالو تعمق بنا لبسنشنا سلام لمزارا ايكي بره راهينا بيك ارتاك عالو ولورو تشوشنا لكن دي سلام تايك قبا ليالو تعوي دمو وينجل صدقشن اياسا السبش دمو بسك اينا بقر الزمن زوجين ولركو نقر قندمو عند إيالوت آيالج آل ولركم تلالج سلام لأمة تاتيكي بملجاننا بس ألوتكي زيادمو لتهزارة قدمو كندشن مدافش سلام تايك قبال إيالوت آوي دمو يمياس فراساتن مفراتش دمو آيدنك بيتروسن قوى دمو يعان ديت سيتك آل بسماك زيادمو لسات ساي دمو فراتي عزو سلام لازم إيكي لا سرط عطوششنا البنة سلايدا مولالو تفروتش سلام ملالو يكزيافير مادريا يتمرش دمو يلو تاوي دمو يتالا توتش هكت وافكر بيتشن دمو ماتفات اي چلم سلام لاتا بيكي اندهولت يتنشل دمو قلقلوش دمو لهونو توتش بميابرا دمو يورك حمل مال لاجيت وقونج سلام تيقبال يلو تاوي
የወንጌል ልጆች ደሞ የሉጣና ሃያለ ቅርቆስ ለከኛ ጋር አሳሉ እኛን ደሞ ማሸነፍ የሚችል የለም ይላሉ ሰላም ለከርስኪ ለሆድሽና እንደ ውሃ ሙሴ ደሞ ልብ ለሚራራ ልብስ ሰላምታ ይገባል እናታችን የሉጣ ሆይ በመከራና በልቅሶ ዘመን ደሞ ኖ ርግብን ደሞ እንደ ውሃ እንደ ላካት አስተማሪ ልጅሽ ወደ እኛ ደሞ ላኪ ሰላም ለአማውቲኪ መከራየ መቀበልን ዜና ደሞ ለሰማ ደሞ ኩላ ሊትሽና ያጣን ሐሳብ ደሞ ላሸነፈ ሊና ሰላምታ ይገባል ሰላም ለህንብርቲኪም በሐዘን ደሞ የምትራጅ እየሉጣ ሆይ ደሞ ከሚራዳን ልጅሽ ጋራ በሞት የሰዓት ነይልን ያን ጊዜ ደሞ አይኔ አንቺን ያልና ሰላም ለህንብርቲኪ በሐዘን ለተቆረጠ ደሞ አንጀትሽ ከመው ከውጫዊ አካል ይልቅ ለከበረው ሆድሽ ደሞ ሰላምታ ይገባል ወደ ሰማያት ደሞ ሀገር ደሞ የገባሽ የሉጣ ሆይ ያከበረሽ ደሞ ያከብራልና ያዋረደሽም ይዋረዳል ሰላም ለሐቀኪ የብር ቶፋ ደሞ በራሱ ላይ ደሞ ላለ አንበርተሽ ሰላምታ ይገባል የተባረከ ማሐፀንሽ ደሞ ሰላም ይሁን ደሞ በአንድነታቸው ደሞ ውስጥ ደሞ ክርክር እንዳይሆን ደሞ በየቀኑ ይቀርባይ ወደ ሆነልሽ ደሞ ለምኝልን ሰላም ለአብራኬኪ ንጽህና ለታጠቀው ገብሽ እንደምሰሶ ለጸኑ ጭኖችሽም ሰላምታ ይገባል እየሉጣ ሆይ ከፍ ያልሽነሽና እየሉጣ ሆይ እንደደመናነሽ ሐና በልጇ ተስፋ እንዳደረገች በ ወለደቹ ልጅሽ ደሞ ለእልና ተስፋ ልታደርጊ ይገባሻል ሰላም ለሰኮናኪ ለጉልበቶችሽና ደሞ ቀናአትና ደሞ አስፈሪነት በተመላ ከሃዲ መኮንን ፊት ደሞ ለቆሙ እግሮችሽ ሰላምታ ይገባል አርሴማ ድካማን በኃይለ ላውጧ የሚጣላት ንጉስ እንዳቸነፈችው እየሉጣ አንቺም ደሞ ሰይጣንና አሸነፍሽው ሰላም ለቆሚኪ ወንጌላዊት አዳራሽ ውስጥ ደሞ ለተመላለሱ ለተረከዝሽና ደሞ ውስጥ እግርሽ ሰላምታ ይገባል የሰማዕታት እናታቸው እየሉጣ ሆይ ደሞ ጸጋሽ ደሞ ከፍጥረታት ሁሉ ይልቅ ደሞ በበዛ ጊዜ ደሞ ሴቶች በራሳችን ላይ ደሞ ተቀመጣሉ ወንጌላዊት አዳራሽ ውስጥ ደሞ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል የሰማዕታት እናታቸው እየሉጣ ሆይ ደሞ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳችን ላይ ደሞ ተቀመጣሉ ዘንባባ ለሚመስል ደሞ ቁመናሽ ደሞ ለመልኮችሽም ሁሉ ጥቂት ሳን ላይ ደሞ ሰላምታ ይገባል እየሉጣ ሆይ ደሞ መስዋዕት ደሞ ተወይ ዘደም ወደርሽ ደሞ የዮፍታሄ ልጅ ግን ደሞ ብጻአትን ደሞ ልትፈጽም ያለ ፈቃዷ ደሞ ተሰዋች ሞትን ደሞ ተቀበለች ሰላም ለጻአተ ነፍስኪ ከካሃዲ መኮንን ሰይፍ ደሞ ለነፍስሽ ደሞ ምድራዊ የሥጋ ደሞ አንቀጽ ደሞ መውጣት ደሞ ሰላምታ ይገባል ብቸኛዋ ኤልያስ ደሞ ደገነት ደሞ ሳረግ ደሞ ለኤልያስ በእጥፍ ደሞ እንደሰው የሉጣ ሆይ ደሞ ጸጋሽን በላያችን ላይ ደሞ ትፍሰሳፍስሽ የእምነት ሙዳይ ደሞ እናታችን የሉጣ ወደው እንደሽቱ ለሚማረክ ደሞ በድነ ስጋ ሰላምታ ይገባል እንደ ተመረጠ ልጅስ ሰረገላም ቢሆን እንደ እኔም ደሞ የተቆፈረ መቃብር ቢኖር ደሞ እኔ በደለኛ የስጋሽን ደሞ ስፍራ አላወቁትም ለአብ ምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ የተመረጠች እየሉጣ ጋራ ዋጋዬን ልካፈል ለሚያገለግል ዋጋ ይገባልና እናቴ እየሉጣ ሆይ ሰላም ላንቺ ይሁን እየሉጣ ወዳጄ እየሉጣ አረጋጊ የወለድሽ ደሞ ህፃን ደሞ አባት ሆነሽ ደሞ ሃይማኖትን ህግ ደሞ አስተምረሽ ሰላም ላንቺ ይሁን የሉጣ ሆይ ደሞ ሰላም ላንቺ ያለነ የደከመች ማርታ ያልደከመች ማርያም ልጆቿንም ደሞ ለሰማት የሰጠች ሶፊያ ካንቺ ጋራ ደሞ አይተካከሉም እናታችን የሉጣ ደሞ ሰላም ላንቺ ይሁን የሰማይ ደሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ ልጅሽም ደሞ የተባረከ ነው ይሉሻል የሉጣ ሆይ ደሞ ኃጢያተኛ ደሞ አገልጋይሽን ለመርዳት ድረሽ ሰላም እየሉጣ ሆይ ደሞ ትጊ ጠላቴ ደሞ ጥርሶቹን ደሞ ሲያፋጭ ከእኔ አትራቂ ከልጅሽ ጋራ ደሞ በብዙ ዘለፋ በአደባባይ ቆምሽ ኤልሳቤጥ ግን ደሞ ልጇን ደሞ እቅፍ በዚህ ደሞ በርሃ ተሸሸገች እየሉጣ ሆይ ሰላም ላንቺ ሆን ደሞ ፍርድን በማሰብ ሰላምን ትፈራለህ ታዝናለህ
كاملاك كيدان دمو يتقبل خوتن دمو انتن عمال زند ايدلمن بهيني امين يقربنو صلوتاچن لمناچن زيار يقبل اندشرنو سنون جندنيا حتياس بزات ايهون ማህበራችን ያጽናንልን ሀገራችንን ሰላሙን ይመልስልን ለታመሙት ፈውስ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነቱን ቅዱስ የሆነውን ስሙን አባታችን ወይ ይመል አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድርቱን ይለፍ እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉ አድነን እንጂ መንግስትህ ያንተ ናት ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሁሉ እግዚአብሔር ካንቺ ጋር ነው እና ተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለም አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን ከዚህ በመቀጠል ስንክሳር ዘወርሃ መጋቢት 15 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በመጋቢት 15 በዚህ ቀን የከበረች አገልጋይ መነኮሳይት ሳራ አረፈች። ይቺ ቅድስት ከላይኛው ግብጽ ናት። ወላጆቿም የክብር ባለቤት ክርስቶስን የሚያመልኩ ክርስቲያኖች ናቸው። እጅግም ባለጸጎች ነበሩ። ነገር ግን ከእርሷ በቀር ልጆች ወይም ልጅ የሏትም። በመልካም አስተዳደግም አሳደጓት። ለክርስቲያን የሚገባውን ትምህርትን ሁሉ አስተማሯት። ደግሞም ጽሕፈትን አስተማሯት። ሁሉ ጊዜም የቤተ ክርስቲያንን መጽሐፍት ታነባለች። ይልቁንም የመነኮሳት ዜና ታነብ ነበር። መጽሐፍትንም አዘውትራ ስለምታነብ የመንኩስና ልብስ ለመልበስ ፈለገች። በላይኛው ግብጽ ከሚገኝ ገዳማት ወይም አንዱ ገዳም ሄዳ ገባች። ብዙ ዘመናትን ደናግላትን እያገለገለች ኖረች። ከዚህም በኋላ የመንኩስናን ልብስ ለበሰች። ሰይጣንን ድል እስካደረገችው ድረስ ሰይጣን የሚያመጣውን ስጋዊ ፍትወት የታገለች 13 ዓመት ኖረች። ህፃንና ከመውደዷ ጽናት በተሸነፈ ጊዜ በትዕቢት ሊጥላት ወዶ በቤተ መዛነቢያ ለተጸለይ ቆማ ሳለች ተገልጦ ሳራ ሆይ ሰይጣንን ድል አድርገሻልና ደስ ይበልሻላት። እርሷ መልሳ እኔ ደካማ ሴት ነኝ ከክብር ባለቤት ከጌታዬ ከኢየሱስ ክርስቶስ በቀር ድል አድርጌ ላባረው ደግሞ አልችልም አለችው። ይህችም ቅድስት አብረዋት ላሉ ደናግል ጥቅም ያላቸውን ብዙ ትምህርቶችን ታስተምራቸው ነበር። እንዲህም ትላቸዋለች፣ ከቀን ብዛት ጠላት እንዳስተኝ እኔ እንደምሞት አስቀድሜ ሳላስብ እግሬን ከአንዱ መወጣጫ ደረጃ ወደ ሁለተኛው አውጥቼ አላኖራትም። ዳግመኛም ለሰው ርኅራኄ ማድረግ በተሻለው ነበር። ይህንን በሚያደርግ ጊዜ የኋላ ኋላ በእግዚአብሔር ፍቃድ ውስጥ ይኖራል። በዜና አረጋውያን መነኮሳት መጽሐፍ ውስጥ የተጻፈ ሌሎች ብዙ ቃላቶችንም ተናገራለች። ታላቅ ተጋድሎን ደግሞ እየተጋደለች በአቷም ደግሞ በባህር ዳርቻ ሆኖ 7 ዓመት ደግሞ ኖረች። አንዲት ቀን እንኳ ከሰው አንድም አላያትም። እርሷ ግን ሁሉን ታይ ነበር። ሸምግላ እስከ 80 ዓመት በደረሰች ጊዜ ከዚህ ዓለም ደግሞ የህይወት ማሰሪያ ደግሞ ተፈትታ የዘላለም ተርላ እንደስታ ወደሚገኝበትም ሄደች። ጸሎቷ በረከቷ ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር ጸንቶ በእውነት ለዘላለም ይኑር አሜን ያላሰተ። በዚች ቀን ዳግመኛ የቅድስት አስጥራ ጦኒቃ የጮኛ ቅዱስ ሰለፎኮስ በሰማዕትነት አረፈ።
يزين قدوس زينا كريستيان اندونا كادي نغوس بسماغزي يامتوت زند عززا ودرسوم سيقرب ياسترا ياسترا تونيكا اچونيوا سلا سلافو كس يتبالك انت نهن علو عون اني نين ياله داغمنيا مانن تاملكاله علو ارسوم اني يكبر بالبيت يهونه جيتا يسوس كريستوسن املكوالو برو ملسه نغوسوم مرز يالاچو اباوچ ودالوبت اندي چمرو تاززا اغزابيرنم دمو ادانو كزي بوالا راسون بسيف اندي قرطو تاازو قرطو تبمنغست سمات يسماعتنتن اكلل دمو تقبله بركاتوم كانينا كنانته كولاچن كهزب كريستيان غاز صنتو لزلالمو ينور امين يالحستن بزچلت دغمو ناحس كميبال اگر يسماعتو يكبره يابا هليانوس يس يسفلنيوس ياديس جورجيس متاسبياچو هنا بركاتاچو كنينا كنانته كولاچن هزب كريستيان غارا صنتو باونت لزلالمو ينور امين يا قربناون صلوات لبناچنن እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን ለሀገራችንም ሰላሙን ፍቅሩን አንድነቱን ይላክልን ማህበራችንንም እግዚአብሔር ያስፋልን ታመው በሆስፒታል ታመው በቤታቸው ታመው በጸበል ስፍራ ታመው ጠያቂ አጣው በመንገድ ይወደቁትን በስደት ዓለም ሁሉ ያሉትን እግዚአብሔር በቅዱሳኑ ላይ አድሮ ሁላችንም ይፈውሰን ዘን ያምላክ በጎ ፍቃድ ይሁንልን ታስራው የሚጨነቁትን ፍርድ የተጓደለባቸው በኢትዮጵያ በስደት ዓለም በተለያየ ቦታ ያሉትን ሁሉ እግዚአብሔር መልአክ ሁሉ ቆ ያስፈታልን ዘንድ ያምላክ በጎ ፍቃድ ይሁንልን እኛንም ሁላችንንም ይቅርታ አምላክ የምንጸልየው ጸሎታችንን ያቀርብነውን ጾማችንን ጾም ድነት ያደርግልን ጸሎታችንን ከደምና በታች እንዳይወልብን የአምላክ በጎ ፈቃድ ይሁንልን ዘንድ ሁላችንም በአንድነት ቅዱስ የሆነውን ስሙን አባታችን ሆይ ንበል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን ነቢያችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ደግሞ ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን የአምላካችን ስም የተመሰገነ ይሁን አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው አትለይምና እናቱናታችን ወላዲተ አምላክ ለስም አጠራሩ ክብር ምስጋና ይድረሳት የቅዱሳኑ በረከት በሁላችን ላይ ይደር የተወደዳችሁ የቅዱሳን ዝክር ቤተሰብ ይሄንን መልእክት የሰማችሁ በሙሉ በሕፃኑ ቅዱስ ቂርቆስ እየሉጣ ስም ሁላችሁንም ጠይቃለሁ ይሄንን ቪዲዮ በሁሉም የሶሻል ሚዲያ በፌስቡክም በዋትስአፕ ግሩፕም በቴሌግራምም በሁሉም ቦታ ሼር በማድረግ የቅዱሳኑ በረከት ለመመናይን እንዲደርስ የበጎ ፍቃደኝነት ይሆን ዘንድ ይሆንላችሁ ዘንድ በትህትና ጠይቃችኋለሁ አመሰግናለሁ
መቤታችን በረድኤታት ለስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስተውን እያየን ለፍጻሜ ያብቃልና እግዚአብሔር ወገኖቻችን በያሉበትን በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ይትቀደስ ምገጻ ሙሰነ ቃድግ በክብር ሰማይ ከመው በምድር ይሰነዘለል ለትና ብንምርግ ለና በሳነ ወጀገን ከብን ልዘበጸ ለታመነ ዚ ውስተ መንስት አላርን ነው ባላና እንግሎ ቁይስ መዚያ ገድ መንግስት ይለሰው ያላለም ዓለም በሰላም ቅዱስ ገብረ መላኩ ዘዴ ማርያም ሰላም ለኪ ድንግል በልና ጊዮር እንግሎ ስጋ ይመግዚር ጾ ሰላም ለብሩታ እንዲማን ሶር በቀርጽ እየተበሰሰት ኦም ለተጸጋ ዘርሳል ወጸል ምረታ ፍቅሮ ለኢየሱስ ክርስቶስ ከመስራይ ለናታ አይና ተመጽነብ እግዚአብሔር ኢየሱስ ክርስቶስ ወደ ምስራይ ለቅማት ያተዘገበርክም እስከዚህ አበው የካይናት ወአዌ ዲያቆናት አግብርቶ የመበት ምኩን ፍቷን ወንጹሃን የረሴነድ ሉዋን ለመንግስተ ሰማያት ለዛለፈ ስርየት ወለዘመጽቅበት እግዚኦ መሐረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል በስህተት በግርፈት በእውቀት ባለውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመቱ ጀምሮ ቤተክርስቲያን ፈርሶ እንደምታደርገው ይሄ ቦታ እመቤታችን ሁሉ በኪደተ እግሯ የባረከችው ቦታ ነው። ይሄ ቦታ ጥንታዊ ገዳም እንደመሆኑ ያን ያህል በህዝብ የታወቀና በስፋት የሚነገርለት ቦታ ባለመሆኑ ምክንያት እስካሁን ተዳፍኖ ነው ያለን። ቤተክርስቲያኑ ተፈረሰ ብዙ ጊዜ ሆኖ እዚህም የምታዩት ነው። ገዳማችን ስራ ይሰራል። ሰላም እኮ መስራት ሆነ አይወስንም። ብዙ ነገር ስራ አለ። ግን ይሁንና ቦታው አቀማመጡ የምታዩት ነው። ተራራ ቀመስ ነው። አገሩ ተራራ ቀመስ ነው። ብንዘራውም ጎርፉ ራሱ እየተሸራ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ሰው አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ አረፍ በሉ። እጅግ አረጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝ እጫችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።